ጤና ይስጥልን እንደምናላችሁ የተከበራችሁ አድማጮቻችን፣ አሁንም በድጋሚ በሌሎች ሰበር መረጃዎች ተመልሰናል። እጅግ አስገራሚና የማይታመን ታላቅ የድል ብስራት መረጃዎች ደርሶናል። እስከ ፍጻሜ አብራችሁን ልትቆዩ በአክብሮት እየጋበዝን፣ እንዲሁም እንደተለመደው ሁላችሁም ይህንን ቪዲዮ ላይክ በማድረግ እንድትጀምሩ በትህትና እየጠየቅን፣ በዚህ መረጃ ሰዓት ከምናስደምጣችሁ መረጃዎች መካከልም በቅድሚያም ዋና ዋናዎችን እናስቀድማለን። አሁን በደረሰን ሰበር መረጃም የአማራ ልዩ ኃይል ትግራይ መግባቱ ተረጋግጧል። ወይም ወታደራዊ የመረጃ ምንጮች አረጋግጧል። የአማራ ልዩ ኃይል የት ደረሰ? ማንን ተቆጣጠረ? የት አካባቢ ይገኛል? የሚለው እናስደምጣችኋለን። እንዲሁም በአማራ ልዩ ኃይል እንዲሁም በጁንታ ህወሓት ቡድን ታጣቂዎች መካከል እጅግ በጣም ከፍተኛ በሆነ ደረጃ ከባድ ውጊያ እየተካሄደ እንደሆነ የሚሉ ተሰምቷል። ይህንም የምናሰማችሁ የምናስደምጣችሁ ይሆናል። ይህ በእንዲህ እንዳለ የአማራ ክልል መንግስትም አሁን አንድ መረጃ ለህዝብ አድርሷል። በዚህም የአማራ ክልል መንግስት ተደቅኖብኛል ያለውን የህልውና አደጋ ለመከላከል የኦሮሚያ ክልልና ሌሎች ክልሎች ጥሪውን መቀበላቸውን አስታውቋል። ከዚህ ጋር በተያያዘ በምን መልኩ ሌሎች ክልሎችን ጨምሮ የኦሮሚያ ክልል እንዲሁ ይህንን ክልል ማለትም አማራ ክልል ሊያግዝ ይችላል የሚለውን እንዲሁ የምናሰማችሁ የምናስደምጣችሁ ይሆናል። ይህ በእንዲህ እንዳለ የሲዳማ ክልል ልዩ ኃይል ካምፑን ጥሎ ወጥቷል የሚል መረጃዎች በስፋት እየተሰራጩ ነበረ። ሆኖም ግን ይህንን ብጅታ እንዲሁም ይህንን መረጃ የተሰራጭ በስፋት እየተሰራጭ የሚገኙ መረጃ የሚያጠራ መረጃን ከሲዳማ ክልል ፕሬዚዳንት መረጃ ላይ ይተናል። እውነት የሲዳማ ክልል ልዩ ኃይል ካምፑን ጥሎ ወጥቷል ወይ የሚለውን እንዲሁም የተረጋገጠ መረጃ የምናሰማችሁ ይሆናል። ሌተናል ጀነራል ባጫ ደበሌ ጠበቅ ያለ መልእክትን አስተላልፈዋል። ይህንን አዲስ መረጃም እንዲሁም እስከ ፍጻሜ ስትቆዩ የምናሰማችሁ ይሆናል። እስከ ፍጻሜ ስትቆዩ እነዚህና ሌሎች መደመጥ ያለባቸው እና ክቡራን አድማጮቻችንን ይመጥናሉ ብለን ያሰማቸው መረጃዎች የምናሰማችሁ የምናስደምጣችሁ ይሆናል። እስከ ፍጻሜ ድረስ አብራችሁ ስትቆዩ በአክብሮት እየጋበዝን በቅደ ዝርዝር መረጃዎች እንሻገራለን። በአማራ ክልል መንግስት ተደቅኖብኛል ያለውን የህልውና አደጋ ለመከላከል የኦሮሚያ ክልልና ሌሎች ክልሎች ጥሪውን መቀበላቸውን አስታውቋል። የኦሮሚያ ክልል መንግስት የጸጥታ ኃይል የህግ ማስከበር ዘመቻን መቀላቀሉን የክልሉ ኮሚኒኬሽን ጉዳዮች ቢሮ አስታውቋል። የቢሮ ኃላፊ አቶ ጌታቸው ባልቻ የክልሉ ጸጥታ ኃይል በትግራይ ክልል ህግ የማስከበር ዘመቻን መቀላቀሉን ለአልዓይን አረጋግጠዋል። ጁንታው እስኪጠፋ የህግ ማስከበሩን ስራ ክልሉ አጠናክሮ ይቀጥላል ሲሉም አቶ ጌታቸው ተናግረዋል። አቶ ጌታቸው ባልቻል አልዓይን አማርኛ እንዳሉትም የጸጥታ ኃይሉም ህዝቡም በዚህ ዘመቻ ይሳተፋል። በሀገር ላይ ያጋጠመን የመጣን አደጋ በጋራ እንመክታለን ያሉት ኃላፊው የክልሉ የጸጥታ ኃይሎች በህወሓት ኃይል ለመዋጋት መሰማራታቸውን አረጋግጠዋል። የፌዴራል መንግስት ጥቅምት 24 2014 ዓ.ም የህወሓት ኃይሎች በትግራይ ክልል በሚገኘው ሰሜን እዝ ላይ ጥቃት ማድረጉን ካሳወቁ በኋላ በትግራይ ክልል የህግ ማስከበር ዘመቻ መጀመሩም ግጭቱ መከሰቱ ይታወቃል። ለስምንት ወራት የቆየው ግጭት በፖለቲካዊ መፍትሄ ይፈታ በሚል በተናጥል የተኩስ አቁሙን በማወጅ መንግስት መከላከያ ሰራዊትን ከትግራይ ማስወጣት የሚታወቅ ነው። የመንግስት ጦር መውጣቱን ተከትሎ የህወሓት ኃይሎችን የክልሉን ዋና ከተማ መቀሌና ሌሎች ከተሞችን መቆጣጠራቸውን ሮይተርስ ዘግቦም ነበር። በትላንትና ዕለት የህወሓት ኃይሎች ለወራት በአማራ ክልል ስር የነበሩት ኮረምና አላማጣን መቆጣጠራቸውን ተዘግቦ ነበር። ይህን ተከትሎ የአማራ ክልል መንግስት በሰጠው መግለጫ በዛሬው ዕለት በሰጠው መግለጫ የህወሓት ኃይሎች በራያ አካባቢ አላማጣ፣ ኮረምና ባላ፣ በዋግ ህምራ ብሔረሰብ አስተዳደር ጻግብጅ፣ ዛታና አርበግሌም እንዲሁም በወልቃይት ጠገዴና ማይጠብሪ ዳግም ወረራ ከፍቶብናል፣ ስለሆነም ከመከላከል ወደ ማጥቃት ተሻግረናል ሲልም አስታውቋል። የአማራ ክልል መንግስት ቃል አቀባይ ግዛቸው ሙሉነ የኦሮሚያ ክልል መንግስትን ጨምሮም ሌሎች ክልሎች ተደቅኖብናል ያሉትን የህልውና አደጋን ለመከላከል ጥሪውን መቀበላቸውን አስታውቀዋል። የተከበራቸው አድማጮች ይህን መረጃ ያገኘ ነው ከአልዓይን አማርኛ ነው። ወደ ተከታዩ መረጃችንን በቀጥታ ስንሻገርም የተባበሩት መንግስታት ድርጅት ከፍተኛ ኮሚሽን ትግራይ ውስጥ የሚገኙ የኤርትራ ስደተኞች የሚገኙበት ሁኔታ እንዳሳሰቡት አመልክተዋል። የዚህ ኮሚሽነር ፊሊፕ ፓግራንዴ ትግራይ ውስጥ የኤርትራ ወታደሮች የሚገኙባቸው መጠለያ ጣቢያዎች አቅራቢያና በእነዚህ አቅራቢያ ውጊያና ተኩስ መኖሩን አዲስ መረጃ መስማታቸው እንዳሳሰባቸውን ገልጸዋል። ባለፈው ጥቅምት ማለቂያ በትግራይ ክልል በተከፈተው ውጊያም ስደተኞቹ በጥቃትና በደህንነት እጦት መጎዳታቸውም እንዲሁ ተገልጸዋል። በሁለቱ ተዋጊ ኃይላት መካከልም ስደተኞቹ መቆየታቸውን ሁለት የስደተኞች መጠለያ ጣቢያዎች በሙሉ መውደማቸውንና በሺና በአስር ሺህ የሚገመቱም የኤርትራ ተሰዳጆችም ህይወታቸውን ለማዳን ለዳግም ስደት መዳረጋቸውም ተዘርዝረዋል። በአሁኑ ወቅትም ላለፉት ወራት በትግራይ ውጊያ ሲካሄድ ለአንዱ ወግናችኋል በሚል በቀል፣ እገታ፣ ስርና ጥቃት በኢትዮጵያ እስረኞች ላይም እየደረሰ በኤርትራውያን
ስደተኞች ላይም የደረሰ መሆኑን ታማኝና የተረጋገጠ ዘገባ ድርጅት እንደደረሰውም መግለጽ አመልክቷል። ኤርትራውያን ስደተኞች ላይ የሚደርሰው ጥቃትንም እንዲሁ ማዋከብ መቆም እንዳለበት ያሳሰበው መግለጫው ስደተኞችና ሲቪል በመሆናቸው አጽንኦት ተሰጥቶ ዓለም አቀፍ ክልላ ማግኘት እንዲሁም የማግኘት መብት አላቸውም ብሏል። በተለይም ማይአኒና አያዳሩሽ የተባሉም የስደተኛ መጠለያ ጣቢያዎች በምሽት አጠቃላይ የወንጀል ድርጊቶች እንደሚፈጸሙባቸው መሰማቱንም እንዲሁ እንደረበሻቸውም እንዲሁ ኮሚሽነሩ ጠቁመዋል። ባለፉት ሳምንታት በመቶዎች የሚገመቱ ኤርትራውያን ሽሬ ውስጥ መታሰራቸውንም እንዲሁ አክለው አመልክተዋል። መቀሌ ባለስልጣናት ማብራሪያ ለማግኘት በሞክሮም እና ህጋዊ ባልሆነ መልክ የታሰሩ ስደተኞችም ሆኑ ጥገኝነት ፈላጊዎች በአስቸኳይ እንዲለቀቁ መጠየቃቸውም እንዲሁም ተገልጿል። በስደተኞቹ ላይ የደረሰ ከባድ ጥቃት የመኖሩ አቤቱታ እንዳለና የፌዴራል መንግስት የትግራይ ክልል እንዲያጣሩ መጠየቁንም እንዲሁም አክለው አመልክተዋል። ክቡራትና ክቡራን አድማጮቻችን ወደ ተከታዩ መረጃችን በቀጥታ ስናልፍም የሲዳማ ክልል ልዩ ኃይል ካምፑን ጥሎ ወጥቷል የሚል መረጃ በስፋት እየተሰራጨ ነበረ። በመሆኑም የሲዳማ ክልል ከክልሉ ልዩ ኃይሎች በሰሜኑ ጦርነት ላይ አንሳተፍም በማለት የሐዋሳ ካምፓቸውን ለቀው ወጡ በሚል የማህበራዊ ሚዲያ እየተሰራጨ የሚገኘው መረጃ ሐሰት ነው ሲልም እንዲሁም አስተባብሏል። የክልሉ ፕሬዚዳንት አቶ ደስታ ሌዳሞ በማህበራዊ ሚዲያ ላይ የተሰራጨ መረጃ ሐሰት ነው፣ ዛሬ ምሽት የሲዳማ ክልል በልዩ ኃይል አባላት ይሸኛሉ፣ ሚዲያዎችም ተገኝተው ይህንን ሽኝት ይዘግቡታል ሲሉም እንዲሁም ለኢትዮጵያ ቼክ ቃላቸውን ሰጥተዋል። ይህንን መረጃ ያገኘ ነው እዚሁ አጋጣሚ ከኢትዮጵያ ቼክ እንደሆነ እንዲሁ ለማሳወቅ እንወዳለን። ክቡራትና ክቡራን አድማጭ ተመልካቾቻችን ወደ ተከታዩ መረጃችን በቀጥታ ስንሻገርም ጀግናው ሌተናል ጀነራል ባጫ ደበሌ መልእክትን ሰጥታ አድርሰዋል ለህዝብ፣ ወይም ጠንከር ያለ መልእክትን አስተላልፈዋል። ህወሓት ህልውናውን ለማስቀጠል ግጭትን እንደ ማሳሪያ የሚጠቀም አሸባሪ ድርጅት እንደሆነ አክለው ገልጿል። ሌተናል ጀነራል ባጫ ደበሌ በዛሬው ዕለት በሰጡት መግለጫ መንግስት በትግራይ ክልል የተናጠል ተኩስ አቁም ተግባራዊ ማድረጉን አስታውሰው ከዚህ ጋር ተያይዞም ሰራዊቱን ከትግራይ ክልል ማስወጣቱን አስታውቀዋል። ይሁን እንጂ አሸባሪ ህወሓትና የጁንታ ውጭ ኃይል የመንግስትን የተናጠል የተኩስ አቁም ውሳኔን ወደ ጎን በመተውና እንደ መልካም አጋጣሚ በመጠቀም ትንኮሳ መፈጸማቸውን ገልጸዋል። መከላከያ ሰራዊት በራያ ግንባር ከወጣ በኋላ መቋቋም ሳያደርግ ጁንታው አጋጣሚ በመጠቀም መከላከያን አጥቅቶ ለመደምሰስ ሙከራ አድርጓልም ሲሉ አረጋግጠዋል። ጁንታው በመንግስት የተወሰኑ የተናጠል የተኩስ አቁም ስምምነቱን ለመቀበል ባህሪው እንደማይፈቅድለትም ተናግረዋል። የተኩስ አቁም ስምምነቱም ጁንታው ከትግራይ ህዝብ የሚቀርብለትን ጥያቄ መመለስ ስለማይችልና ከህዝብ የሚነጠለው ጉዳይ በመሆኑ ነው ብለዋል። ከህዝቡ ጋር ተያይዞ አሁን ትንኮሳው ቀጥሏል ነው ያሉት ሌተናል ጀነራል ባጫ ደበሌ ህዝቡም ወታደራዊ ስራ በወታደራዊ ስርዓት እንጂ በአክቲቪስቶች የሚከናወን ስራ ለመሆኑን ሊረዳ እንደሚገባም አጽንኦት ሰጥተውታል። ክቡራትና ክቡራን አድማጮች ወደ ተከታዩ መረጃችን በቀጥታ ስንሻገርም ታማኝ በር የበየነ እንዲሁም ፋሲል የኢሳቱ ጋዜጠኛ ፋሲል ይናለም ሀሳባቸውን ሰንዝረዋል። ከዚህ መካከልም ታማኝ በየነ የሚከተለውም ብለዋል። ትህነግ አፈር ልሶ ለሌላ መከራ መጣው ካለ የእኛ ድርሻ መደማመጥና ለማይቀረው ትግል መዘጋጀት ነው። ለተግባራዊ ትግል እንነሳ ሲል ጠንከር ያለ ሀሳቡን አክቲቪስትና አርቲስት ታማኝ በየነ አድርሷል። ከዚህ ጋር በተያያዘ ህወሓት ከጎሪ ወጥቷል በሚል የኢሳቱ ጋዜጠኛ ፋሲል ይናለም የሚከተለውን ብሏል። በስሜትና በትዕቢት መንፈስ ውስጥ ሆኖ የእውር ድንበር ጉዞ እየተጓዘ ነው። ወታደራዊ ባለሙያ ባልሆነም ህወሓትን ለመጨረሻ ጊዜ ለመምታት ከዚህ የተሻለ እድል ያለ አይመስለኝም። ህወሓት በእያንዳንዱ ዜጋ አንገት ቀንበር አሰርቶ ገብቶም ለ25 ዓመታት ህዝቡን ሲወረው ኑሯል። ዳግም እድል ቢያገኝ ደግሞ አንገቱ ላይ ሸምቀቅ አስገብቶ መጨረሻ አይቀርም። በሴራ ፖለቲካ ባለመወናበድና በህወሓት የስነ ልቦና ጦርነት ባለመደናገጥ ለማይቀረው ትግልና ለመጨረሻው እድል መዘጋጀት ይገባል በማለት እንዲሁም ሀሳቡን ሰጥቷል ሰንዝሯል። የተከበራችሁ አድማጮች ወደ ሰበር መረጃዎች ከመሻገራችን በፊትም የተናጠል ተኩስ አቁሙ በከፊል መነሳቱ በስፋት የተሰራጨ ይገኛል። በዚህም መንግስት የተናጠል የተኩስ አቁሙን አውጆ የነበረ ቢሆንም ሽፍታ ቡድን የተኩስ አቁሙን አለመቀበሉ ጦርነት ከፍቶ ኮረና አካባቢ መያዙን የዓለም ሚዲያዎች ባለፉት 24 ሰዓት ሲዘግቡን ቆይተዋል። የተኩስ አቁሙ በጁንታው መጣሱን እንዲሁም ዓለም አረጋግጠዋል። እስከ ትናንት በነበሩት የህወሓት የማጥቃት ዘመቻዎች የኢፌዴሪ መከላከያ በኩል ምንም አይነት አጸፋዊ እርምጃ ሳይወሰድ በተጠንቀቅ እንዲቆም ተደርጎ መንግስት ለተኩስ አቁሙ መከበር ያለውን ተገዥነት ሲያሳይ የቆየ ቢሆንም የውጭ አካላት
አባላችን ከበረዳት ልክ በተቃራኒ አሁን የኢትዮጵያ መንግስት ላይ ጣት መቀሰራቸውን በመቀጠላቸው በሌላ በኩል ጁንታው ህጻናት ይዞ ማጥቃቱን በመቀጠሉም የተናጠል ተኩስ አቁም በከፊል ተነስቶ የእርዳታ መግቢያ መውጫን ባልገደበ መልኩ ጁንታው ረጃዎች ይጠቁማሉ። ከዚህ ጋር በተያያዘ ማርማዎቻችን የአሸባሪውን ተዋት ቡድን ጉዳይ ለአማራ ክልል ብቻ ተጥሎ የሚታለፍ ጉዳይ እንዳልሆነ ግልጽ ነው። በቻናላችን በኩል ይህን መልእክት ለማስተላለፍ እንወዳለን። አሸባሪው ጁንታ ህወሓት አገር ደረጃ አሸባሪ ድርጅት ተብሎ የተፈረጀ ቡድን ነው። ይህ ሽብር ቡድን ከፍተኛ የሆነ ፕሮፓጋንዳ እየሰራ እንዲሁም እያሰራራ ከህፃን እስከ ሽማግሌ ታጣቂዎችን አሰልፏል። ቡድኑ ከዚህ በፊት በመከላከያ የነበሩ ጀነራሎችም የሚመራ ነው። አሸባሪው ጁንታ ህወሓት ለአማራ ክልል ብቻ ማጋፈጥ ትክክል አይደለም። ኢትዮጵያ የሁሉም ነች። የኢትዮጵያ ጠላት የሆነ ሽብር ቡድን ደግሞ ሁሉም ኢትዮጵያዊ ተባብሮ ነው ሊመክትም ይገባው። በሀገር ደረጃ የተፈረጀ የሽብር ቡድን ለአንድ ክልል ብቻ የሚጣል ጉዳይ አይደለም። ጁንታው ያለ ሰላም ልማት የሚባል ነገር ኢትዮጵያ ውስጥ ሊኖር አይችልም። ስለዚህ ሁሉም ኢትዮጵያዊ ተባብሮ በአንድነት ቆሞ ጁንታው ዳግም እንደማይመለስ አድርጎ ወይም እንዳይመለስ አድርጎም መመከት ይኖርበታል። ኢትዮጵያ ላይ ያለው ያልተገባ የውጭ ጫና ለማርገብም ውጭ ያለ ኢትዮጵያ ሁሉ ዲፕሎማት መሆን አለበት። ትግሉ የመላው ኢትዮጵያን ትግል ነው። ኢትዮጵያ በልጆቿ ታፍራ መትከብራ ትኖራለች። ኢትዮጵያ ሀገራችን ሁሌም አሸናፊ ናት። ይህ የቻናላችን መልእክት ነው። ክቡራትና ክቡራን አድማጮቻችን፣ ወደ መጨረሻዎቹ ሰበር መረጃዎች በቀጥታ ስንሻገርም አማራ ልዩ ኃይል ትግራይ መግባቱ ተረጋግጧል። በዚህም በከፍተኛ ውኔና እንዲሁም የድል አድራጊነት መንፈስ ከአማራ ክልል ገስግሶ የተነሳው የአማራ ልዩ ኃይል እንዲሁ ሚሊሻ አንዱ መላው የአማራ አርሶ አደር ማለትም በዛ አካባቢ የሚኖሩ በተለይ መሬታቸው የተወረረባቸው አርሶ አደሮችና ከመኖሪያ ቀያቸው የተፈናቀሉ አርሶ አደሮች ጨምሮም በፊት አውራሪነት ግን የአማራ ልዩ ኃይል ወደ ትግራይ ክልል መግባቱ ተረጋግጧል። ከዚህ በፊት የተወሰዱበትን መሬቶች የማስመለስ ስራ እየሰራ መቆየቱ ተሰምቷል። ሆኖም ግን የአማራ ልዩ ኃይል በአማራ ክልል የገቡትን የጁንታ ህወሓት ቡድኖችን ለማጥቃትና ተመልሰው ወደ ትግራይ ክልል እንዳይሸሹ ለማድረግ ከኋላቸው ዙሪያ ከፎ የማጥቃት ዘመቻ በሚመስል መልኩ እንዲሁ ወደ ትግራይ ክልል መግባቱን እንዲሁ ተረጋግጧል። ከደቂቃዎች በፊት በደረሰን ሰበር መረጃም ቀላል የማይባል ቁጥር ያላቸው የአማራ ልዩ ኃይል ታጣቂዎች እንዲሁም የአማራ ልዩ ኃይል ጀግኖቹ ልዩ ኃይሎች በትግራይ ክልል መግባታቸው ተረጋግጧል። በዚህ መረጃ ሰዓት ሲዘላቸው የመጣናቸው መረጃዎች እነዚህ ይመስላሉ። ከሰዓታት